የጌታችን የመረታችን ኢየሱስ ክርስቶስ ቅዱስ ወንጌል ማቴዎስ ይጻፈው ምዕራፍ 24 ኢየሱስም ከመቅደስ ወጥቶ ሄደ ደቀመዛሙርቱ የመቅደሱን ግንቦች ለሳዩት ቀረቡ እርሱ ግን መልሶ ይህን ሁሉ ታያላችሁን እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው እርሱም በደብረ ዘይት ተቀምጦ ሳለ ደቀመዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን ይህ መቼ ይሆናል የመምጣትህና የዓለም መጨረሻ ምልክቱስ ምንድነው አሉት ኢየሱስም መልሶ እንዲህ አላቸው ማንም እንዳያስታችሁ ተጠንቀቁ ብዙዎች እኔ ክርስቶስን እያሉ በስሜ ይመጣሉና ብዙዎችን የሚያስታሉ ጦርንም የጦርንም ወሬ ተሰሙ ዘንድ አላችሁ ይህ ሊሆን ግድ ነውና ተጠበቁ አትደንግጡ ዳሩ ግን መጨረሻው ገና ነው ህዝብ በህዝብ ላይ መንግስትም በመንግስት ላይ ይነሳልና ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል እነዚህ ሁሉ የምጥ ጣር መጀመሪያ ናቸው በዛም ጊዜ ለመከራ አሳልፈው ሰጧችኋል ይገድሏችሁማል ስለስሜም በአሕዛብ ሁሉ ትጠላላችሁ ትሆናላችሁ ዛን ጊዜ ብዙዎቹ ይሰናከላሉ እርስ በርሳቸውም ይጣላሉ ብዙ አስተኞች ነቢያትም ይነሳሉ ብዙዎችንም ያስታሉ ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ተቀዘቅዛለች እስከ መጨረሻው የሚጸና ግን እርሱ ይድናል ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል በዛም ጊዜ መጨረሻው ይመጣል እንግዲህ በነብዩ በዳንኤል የተጻፈው የጥፋት ርኩሰት በተቀደሰው ስፍራ ቆሞ ሲታዩ አንባቢው ያስተውል በዚያን ጊዜ በይሁዳ ያሉት ሁለት ተራራዎች ሸሹ በሰገነትም ያለ በቤቱ ያለውን ሊወስድ አይወረድ በርሻም ያለ ልብሱ ሊወስድ ዘንድ ወደ ኋላው አይመለስ በዚያም ወራት ለርጉዞችና ለሚያጠቡ ይወላቸው ነገር ግን ሸሽታችሁ በክረምት ወይም በሰንበት እንዳይሆን ተጠንቀቁ ጸልዩ በዛም ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ ይሆናልና እነዚያ ቀኖች በአጥሮ ስጋ የለበሰ ሁሉ ባልዳነም ነበር ነገር ግን እነዚያ ቀኖች ስለተመረጡ ሰዎች ያጥራሉ በዛም ጊዜ ማንም እንሆ ክርስቶስ ከዚህ አለ ወይም ከዚህ አለ ቢላቸው አትመኑ አሰተኞች ክርስቶሶችና ሰተኞች ነቢያት ይነሳሉና ቢቻላቸው የተመረጡትን እንኳን ሲያስቱ ድረስ ታላቅ ምልክትና ድንቅን ያሳያሉ ነው አስቀድሜ ነገርኳችሁ እንግዲህ እንሆ በበረሃ ነው ቢሏችሁ አትውጡ እንሆ በልፍኝ ነው ቢሏችሁ አትመኑ መብረቅ ከሰማይ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንደዚህ ይሆናልና በደን ወዳለበት በዚያ አምሮች ይሰበሰባሉ ከዚያችም ወራት መከራ በኋላ ወዲያው ፀሐይ ይጨልማል ጨረቃም ብርሃኗን አትሰጥም ከዋክብትም ከሰማይ ይወድቃሉ የሰማይም ኃይላት ይናወጣሉ በዛም ጊዜ የሰው ልጅ ምልክት በሰማይ ይታያል በዛም ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ የሰው ልጅም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል መላእክቶንም ከታላቅ መለከት ድምጽ ጋር ይልካቸዋል ከሰማያትም ተከዳርቻ ከአራቱ ንፋሳት ለርሱ የተመረጡትን ይሰበስባሉ ምሳሌውንም ከበለስ ተማሩ ጫፎቿ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ እንዲሁ እናንተ ደግሞ ይህንን ሁሉ ስታዩ በደጅ እንደቀረበ ወቁ እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም ሰማይና ምድር ያልፋሉ ቃሌ ግን አያልፍም ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆን ልጅም ቢሆን የሚያውቅ የለም የኖህ ዘመን እንደነበረ የሰው ልጅም መምጣት እንዲሁ ይሆናል በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉ ሲጠጡ ሲያጋቡና ሲያገቡ እንደነበር የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳለቁ የሰው ልጅ መምጣትም እንዲሁ ይሆናል በዛም ጊዜ ሁለት ሰዎች በርሻ ይሆናሉ አንዱ ይወሰዳል አንዱ ይቀራል ሁለት ሴቶች በወፍጮ ይፈጫሉ አንዲቱ ትወሰዳለች አንዲቱ ትቀራለች ጌታችሁ በምን ሰዓት እንድትመጣ አታውቁምና እንግዲህ ንቁ ያን ጊዜ ወቁ ባለቤት በዘሪቱ ከየትኛው ክፍል ሌባ እንዲመጣ ቢያቅ ኑሮ በነቃ ቤቱም ሲቆፈር ባልተው ነበር ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሮ የሰው ልጅ በማታስበት ሰዓት ይመጣልና እንግዲያውስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታ በቤተሰቦቹ ላይ ሾሞ ታማኝና ልባም ባሪያ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁ ነው። እውነት እላችኋለሁ ባለው ሁሉ ላይ ሾመዋል። ያ ክፉ ባሪያ ግን ጌታ እስኪመጣ ይዘገያል ብሎ በልቡ ቢያስብ ባልንጀሮቹን ባሮች ሊመታ ቢጀምር ከሰካሮች ጋር ቢበላ ቢጠጣ የዚያን ባሪያ ጌታ ባልጠበቀ ቀን ባላወቃትም ሰዓት ይመጣል። ከሁለትም ይሰነጥቀዋል እድሉንም ከግብዞች ጋር ያደርግበታል። በዚያም ልቅሶና ጥርስ ማፋጨት ይሆናል።
ነው።